እንዴ ምን ሆነ ነው እንደዛ የተቀመጥከው? አይ አራታውይ እንዴ እሺ ለማንኛውም ናቁርስ ብላ። አይ ቁርስ አይ ቁርስ ተሰማኛል። እኔ ከዚህ ቦታ ምንም የሚነቃንቀኝ ነገር የለም። ተነቃንቄ እኮ አየሁት ቂጤን ለህዝብ ጥዬ ፊቴን አዙሬ ኳል የገባል እንጂ ኔኝ ማቀ እኔም ብሎ ቂጤን ጣይ ተሰማኛል። ሆለ እኔ ከዚች ቦታ ሞት ብቻ ነው የሚለኝ። ከቻልክ ግን አጉርሰኝ፣ እኔ ጉርሻ እቀበላለሁ። አጉርሰኝ። እኔ ሚስት ችት እያደረገችብን ነው። ሂድ ከዚህ አንተ። ምን አባቱ እስማ ሂዴ። ምን አባቱ እኔ ሚስቴን ማላቀ መሰለ? እዚህ አልጋ ላይ አሁን እዚህ አልጋ ላይ ነው እንዴ? እዚህ አልጋ ላይ እናንቺ ምን ተኛበት? አሁን እኛ አልጋ ላይ ነው ችት ያረፍ እንዴ? አንቺ ደግሞ እኮ እሱ ሲነግረኝ አልሰማብኝ እንዴ? ምን አረኩሽ? ይህ የቤተሰቦችን ነገር እንግዲህ አደራ። ዛሬ እንደ ታይታኒክ እንዴ አንተ? ምንድን ነው ልቀቀኝ እንጂ እንዴ ልሙትበት አልኳል እንዴ? አንተ ሴት ልጅ በራስ አልጋ ላይ አግኝተህ አታውቃለህ? አታውቅም። ሙቴን አትቀማኝ። አሁን ተወኝ እንግዲህ የቤተሰቦችን ነገር አደራ። አንተ ሰውዬ ተወኝ በቃ። በሰላም ልሙትበትና በረኪና ጨምርልኝ ከቻልክ። አንተ ተወኝ በእናትህ፣ አትፋታኝ በቃ ልቀቀኝ። ሙቴን አትቀማኝ እንዴ ተወኝ። አንተ ሰውዬ ተወኝ እንዴ አንተ ምን አታውቃለህ? አብኛት እኮ ነው አብኛት። አንተ ተው። ወይኔ ወይኔ፣ በቃ ይዞች። ከአሁን በኋላ ከእሷ የተሻለ ቆንጆ ሴት ታገባል። ገደል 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 ነው መግባት የምፈልገው። አይዞ እንግዲህ ወንድ ልጅ፣ ከሀና ጋር ተጣላው ብለህ ህይወት መመሰቃቀል የለበትም። እንደዚህ እውነት ነው። ሀና ሄደች ማለት ሌላ ስንት ሀና ይመጣል። ሜሮን ትመጣለች፣ ትርንጎ ትመጣለች፣ አሰለፈች፣ ተካበች፣ በቃ ተደራድሮ ይመጣሉ። ይህን የመሰለ መልክ ይዘ ደግሞ ይኒ አይዞስ አይዞ በርታ ወንድ ልጅ ቆጠን ሲል ነው። አረ እኔ ካሁን በኋላ አሁን አዲሱን አመት እንግዲህ በአዲስ መንፈስ ችግር የለም። ዝም ብሎ መዝረክረክ የለም። አዎ ልክ ነው ጎበዝ። እሺ በላሁን። አረ ግድ የለ ፍቅሬሽ ነው የጎዳኝ፣ ፍቅሬሽ ነው የጎዳኝ። ሀና አረ ሀና ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ። ሀና እኔ ባንቺ ፍቅርም ሆነ ባንቺ ናፍቆት ማበድ አልፈልግም። ትሰሚኛለሽ? ካሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ። ብሎክም አድርጊኝ ስፈልጊ። አንቺ ወዛም ከርከሮ ወይኔ ጉዴ ማልጣት ሄሎ፣ ስማማ ስማ፣ አንተ እኔ ምልህ ምን አባቱ ይሄ ስልክ ላይ ምንድነው የምታፈጠው? ለአንድ ጊዜ ልንገር፣ ስማ፣ በቀደም እንደዛ ብዬ ከተናገርኳት በኋላ ኳና ብሎክ አድርገኝ ማየት አልቻልኩም። እስኪ ስልክ ላይ ያሳየኝ በእናት። እንደሱ ነው። ና ልንገርማ፣ ና ልንገር። በቀደም እንደዛ ካልካት በኋላ በቃ አንተ ለማስቀናት የሚገራርም ፒክቸር ነው የምትፖስቱ። አይረብሽም? ይሁን ይሁን፣ ችግር የለውም። ብቻ ሊያት መልኳን ብቻ ሊያት። ሀኒዬ ተያና ተያና፣ አብዚህ ጎዳና ሀና ምን ነው ያን ቀን እኮ ሴጣን አሳስቶኝ ነው። እስኪ አምጣት በእናትህ። እንደው አይኔን አይኗን ሊያት ሁለት ቀን ሆነኝ ላብድ ነው። በቃ አሁን የራስን ስራ መስራት ትችላለህ። ትንሽ ልመሰጥ እስኪ። ውይ ውበት፣ ልገባ ነው። ናግባ ናግባ። ውይ ውበት፣ አየሁት እኮ አየሁት። በቃ አትነካከው እንዴ? ገልጠ ለምን አትገባም? ቀሚሷን ግለጠው። ይሄ እኮ ነው የቀረ። እሺ አትንካት እንዲህ። አንዬ ያት እስኪ ውበቷን ይኸው። አንተ ሰውዬ ስክሪኑን አትጫነው። በጣም ሰውነቷ ይበልዛል። ቀይ ነው ሰውነቷ። እኔ ነኝ ማራ ፒክቸር ነው። ምንም አይሆንም። ምን ነው ገሏን አጥቢያታለሁ፣ አውቃታለሁ አልክ። እኔ አይደለሁ እንዴ የማውቀው ሰውነቷን? እንዴ ሂድ ከዚህ። እንደውም ስልኩን አልሰጠም። አረ በዛብህ ፍቅር በረታብኝ። እኔ አልቻልኩም። አረ ሰብልዬ እውነትሽን ነው። እኔም እኮ ፍቅርሽ እኮ እንደ ቢጫው ባናቴ ለቁጭ ብሏል። አረ ተውኝ። አሁንስ አጓጉል ነገር እያሳሰበኝ ነው። ኦሆ አጓጉል ማለት እኔ እንጃ። በዚህ ይኸውልሽ ሰብለ ወንጌል፣ ብችል አንቺ ጋር መጥቼ ፋርማሲ ላይ እንዳለው ባብ በተጠመጠምኩብሽ ነበር። እንደው ባረገልኝ ነበረ በዚህ ልቤ መታ። አይ ሰብለ ወንጌል፣ እንኳንስ እንደሱ ብለሽኝ እንዲሁ ዝለል ዝለል እያለኝ ነው። እንደ ወገብሽን ይዞ መወዛወዝ እንዳማሪ። አረ በዚህ ሰውነቴ ራሱ ጋለል። አረ እኔም አልቻልኩም ሰብልዬ፣ ቅንድ ቢወላ ቆሟል። አረ ናልኝ። አረ እንዴት አድርጌ ልምጣ? አረ ዘለህና ከዚህ ወንድ ልጅ አይደለህ እንዴ? ትንሽ አራቀን። ኧረ ቶሎ ናልኝ እና ደባብሰኝ። ኧረ መጣሁ። ወይ ናልኝ። በቃ ልዘል ነው። ዝለል። ይኸው ገደል ገደል ገደል። ወይኔ እግሬን፣ ወይኔ እናቴ፣ ወይኔ እናቴ። እኔ አፈር ልብላል። ይቅርታ በዙዬ። ዝበይ ስሜን አትጥሪ። ስምሽን ቄስ ይጥራው እና ስምሽን ቄስ ይጥራው። ገደል ገደል ገደል። እኔም ብሎ አቃፊ
የታበረነ የመጣው ቤቢ ይላስረዳሽ እኔ መኪና ተበላሽ መኪናን ሳሰራን ያደርኩት እንት ማላደርኩ ቤቢ አጥቷቻን ቤቢ ቤቢ ኒቺ ታላርኩም አረ ኒቺ ታላርኩም ቁርስ ግን ካለ ርቦኛል ፍቅር እሹ ያ ቢልዲንግ ያዛ ጋር ግዲ አው ያ ማለት ያጎቴ ነው ባይዘው ታች እዚህ ጋር ደሞ ይሻቹ መኪኖቹ እንደዚህ ተሰባሰቡ እንዳለ ዘውላ እንዳለ አባቴ ናቸው ብታይ ወይኔ ታድ ያ አያቴን ማርሻ ብታይ ሃኒ ዋው ዶክተር አብይ ራሱ መጥቶ ችግኝ ተክለውበታል ተበረባከ አንቺ አራት ስቴዲየም ነው የሚያከለው ምን አለ ከዚህ ፎቅ ጀርባ ነው አይታይሽማው አንቺ ከታው እዚህ አሜሪካ ውስጥ ምን ሆነ ሲገር የሚገርምሽ ነገር ግን ፍቅር በቃ እኔ ፈርስት ዴት ላይ እንደዚህ አይነት ነገር አላውራም ቢየኝ እንጂ አሜሪካን እኮ ያውቁ በቁጥጥር ስር ነው ያለው ይሁንላ ታዲያ እንዴት የተቀደደ ጫማ አርግ ትመጣለ ዴት ላይ የተቀደደ ጫማ ማረኩ ተባውቄ ነው በእናትሽ ለመመሳሰል ነው ከሌሎ ጋር እሺ ግን ዛሬ ክትፎ ነው መንበላው ራት አይደል ይርበቂሽ ክትፎ አንቺ ነው አለርጂ ነው ለክትፎ ያመኛል ዲያር አዲስ ሾዳ አንተ ስትነገስ ገዛ ትናገር እንዴ ምንድናት ናይኪናት እንዴ እስኪ ምንድነው ጠጋርጋት አረ በለው አትረስማም ወልድ ምን ሆነ ነው ግን እንደዚህ ቆመጠጠው ያማል እንዴ አንተ ከክርስትና ወላ ግን አልታጣብከም ይሄ ምን ይመስላል ይርከዚ ባክ አስሜን አስመሳብኝ ሲያ አና አራና የራለ ጃዳ አና ጥለሽን ከሄድሽበት ቀን ጀምሮ ትዝታሽ እየተመላለሰ እኔን ሰላም ማሳጣቱን አላቆመም ያዞረኛል ያሽከረክረኛል ያስጮኸኛል ያሳብደኛል ያዘልለኛል ያስጨፍረኛል አና እስከመቼ ነው ኑሮ እንድኖር የምትፈልግ ዮሐና በቀኝ ካሁን በኋላ ግን ስምሽን ብጠራ ሰው እንዳትይኝ በፈጣሪ ስም እየልሻለሁ አና ከነገ ጀምሮ ስምሽን ላልጠራ ካይምሮ ያውጥቼሻለሁ ሃና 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 ደሞ ነጋለች ልታስለቅሽ ነው አይ አይ እንደው ደስቼ ላረሳት ባንተ ስማስ ማለች እንደው ይቅርበለኝ ፈጣሪ እንደ ቫይረስ እኮ አይምሮ ላይ ተጣብቃል ለቀብ ላይ ነው ቫይረስ ሆነችብኝ እቺን ሳውንስ ኮሮና ቫይረስ በያዛት እንደው በተገላገለ እኔም ብሎ ንፋስ ተቀባይ እኔም ብሎ አውደልዳይ አቤት አርፌ ቁጭ ብልስ ኑሮ አሬ ቤት አየር በገደለኝ ቤትኛው ጣሙ አክስቴ ጉድን ኩል ዲዛሬ እሊ ኔጌታ ዲስታንሳችሁን ጠብቁ እንዳትነካኩ ተብላል አደራን እቤቴስ ከገባ እንኳን ታክሰ አረ በእናት አክስቴ የምትቆ ቂጤ እንደነካይ ነው በቃ ነው ፈንቴ በላውት ከፈንቴ ዝነሰው ምላሴ ነው ምላሴ እንኳን ወደ ውስጥ አልገባለ ኮሮና ነው አይደል አደብክኝ አክስቴ